ሰላም እንዴት ናችሁ? የሃኒ ሶላንጅ የዩቲዩብ ቤተሰቦቼ ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ ዛሬ ሌላ ቪዲዮ ተገናኝተናል። እንግዲህ እንደምታዩት እዚህ ጋር የዛሬው ትንሽ ለየት ያለ ገጠመኝ ላካፍላችሁ በሚል ነው። ያው ቪዲዮ የምለቅበት ቀን ስለሆነ እንግዲህ በሰላም ተኝቼ አድሬ ጠዋት ተነስቼ ስልኬን አይቼ የአምላኬን አመስግኜ በመነሳ ሰዓት ፊቴ ከሌላው ጊዜ የተለየ በጣም ትኩሳት ነበረው። አብጦም ነበር ይታወቀኝ ነበረ። ሄጄ በደንብ ካየሁት በኋላ በመስታወት ፊቴ እንዳበጠ ተሰማኝ። በህይወቴ እንደዚህ አይነት አጋጣሚ ገጥሞኝ አቅም የመጀመሪያዬ ነውና እስቲ እንደ ድራማ አድርጌ ልስራላችሁ ብዬ ያጋጠመኝን ሰርቼላችሁ ነው። እዚህ ጋር እንደምታዩት ደግሞ በደንብ ቀርቤ ነው ላሳያችሁ ሞከርኩኝ፣ ግን ትንሽ ፊልተር አድርጌበታለሁ። ምክንያቱም የእውነት ስላበጠ ያስፈራ ስለነበረ የእውነት ሙሉን ለእናንተ ማሳየት አልፈለኩም ነበረ። በቃ ቻይና መስዬ ነበር። ስለዚህ ምን እንደተፈጠረ ማሰብ ጀመርኩኝ። አንድ ትዝ ያለኝ ነገር አለ። ምን እንደሆነ እሱን ይሄው ላካፍላችሁ። እንደምታዩት እንግዲህ ፊቴን አብጧል። ዛሬ ከእንቅልፌ ስነሳ ፊቴ አብጦ ነው የተነሳሁት። ይሄ የሆነበት ዋነኛው ምክንያት ደግሞ ምንድነው? አዲስ የስኪን ኬር ፕሮዳክት ጀምሬ ነበረ በሐኪም ትዕዛዝ የታዘዘልኝ እና ያንን ፕሮዳክቶች ከጀመርኩኝ 3 ቀን ሆኖኛል። 2 ቀን ስለተስማማኝ በጣም ስለወደድኩት እንደተለመደው 3ኛው ቀን ላይ ማታ ላይ የመጨረሻውን ሲረም በመቀባ ጊዜ እንዲህ ጠብ በማድረግ ጊዜ ግማሹ ወደቀ፣ ግማሹ ፊት ላይ ስለነበረ ያው በቂ አይደለም በሚል እንደገና ተጨማሪ ፊቴን ድጋሚ ተቀባሁኝና ያ ከተባለው በላይ በመሆኑ ከታዘዘልኝ በላይ በመሆኑ ፊቴ ላይ እንግዲህ እንደዚህ አይነት ሳይድ ኢፌክት አሳይቷል ማለት ነው። ምናልባት አለርጂ ሆኜ ነው እንዳለ ፕሮዳክቱን ለ2 ቀን ተጠቅሜዋለሁ፣ ምንም አልሆንኩም ነበረ። አሁን ላይ ግን ከሚባለው መጠን በላይ ስለተጠቀምኩ እንደሆነ ስለገባኝ ይህንን ለእናንተ ምናልባት ከጠቀማችሁ ሼር ላድርጋችሁ ነው። ምክንያቱም እንደሚታወቀው የስኪን ኬር ፕሮዳክት ስንጠቀም እንኳን የስኪን ኬር ፕሮዳክት የሜካፕን ፕሮዳክት ሊሆን ይችላል፣ ምግብ የምንመገበውም ሊሆን ይችላል፣ የምንቀባውም ሽቶ ሊሆን ይችላል፣ የምንጠጣውም ነገር ሊሆን ይችላል፣ ላይስማማን ይችላል። ይሄ ኖርማል ነው። መጀመሪያ ላይ አስደንግጦኝ ነበረ፣ ግን አይ ነው ይሄ ኖርማል ነው። ብዙ ጊዜ ምንም አይነት አለርጂክ የለብኝም። የምበላው የምጠጣው ሁሉም ነገር ይስማማኛል። ፊቴ ላይም እንደዚህ ነገር ሳይ የመጀመሪያዬ ነው፣ ግን በጣም አበጫለሁ። በነገራችን ላይ የተጠቀምኩት ስንት ፕሮዳክት ነው? 3 አይነት ፕሮዳክቶችን እጠቀማለሁ። አንድ የኪሄልስ ካምፓኒ፣ ሁለተኛ በኦርዲናሪ እና ሌላው ደግሞ እንደ ሞይስቸራይዘር ኒቪያ ይመቸኛል። የ3 ካምፓኒዎች የስኪን ኬር ፕሮዳክቶችን እጠቀማለሁ። በአጠቃላይ ወደ 5-6 ከቶነር ጀምሮ ሞይስቸራይዘር፣ ሲረም፣ ቫይታሚን ሲ፣ ሰንስክሪን፣ እነዚህ ኖርማል የሆኑ ቤዚክ የሆኑ የስኪን ኬር ፕሮዳክቶችን እጠቀማለሁ። አሁን ትናንትና ማታ ላይ ግን ያው እንደነገርኳችሁ ይሄንን የተጠቀምኩት ሱዚንግ ኤንድ ባሪየር ሰፖርት ሲረም የሚባለው ነው የወሰድኩት። ይሄንን አጠቃቀሙ few drops ነው የሚለው few drops። እኔ ደግሞ ከሚባለው በላይ እንደተጠቀምኩኝ አውቀዋለሁኝና ይሄኛው ብዙዎቹ አይታችሁ ከሆነ ሶሻል ሚዲያ ላይ በጣም ብዙዎቹ የተጠቀሙት ወደውታል። እኔም ተመችቶኛል። አጠቃቀሙን ካላወቃችሁበት ግን ያው ጥሩ አይሆንም። ስለዚህ የምትጠቀሙትን የስኪን ኬር ፕሮዳክቶች በጣም በጥንቃቄ እዚህ ጋር ዳይሬክሽን ይጻፍላችኋልና አንበባችሁት በጥንቃቄ ወሰዱት። እኔ ታውቆኛል አውቃለሁኝ፣ ማለት የመጀመሪያ አይደለም እንደዚህ ስጠቀምና አውቃለሁኝ፣ ግን ጠብ ስላለብኝ እሱን አክቹሊ የራሴ የሚሆነ ስህተት ሰርቻለሁኝ። ምክንያቱም ስለወደድኩትም ጭምር በቃ በዚሁ አጋጣሚ በደንብ እና እንደዚህ አይነት ስህተት እናንተም እንዳትሰሩ በሚል ይሄን ይዤላችሁ የመጣሁትና ቶነርን በምትጠቀሙ ጊዜ መጥናችሁ ተጠቀሙ። ደጋግማችሁ ስላደረጋችሁት በአንድ ቀን የሚመጣ ለውጥ የለምና ይሄንን ቴኬር እንድታደርጉ። አሁን ማድረገው ምንድነው? ምንም ማድረገው ነገር የለም። ፊቴን ጠዋት እንደተነሳው በቀዝቃዛ ውሃ ታጥቤያለሁኝ። ከዛ ሞይስቸራይዘር ተቀብቻለሁ። አሁን ግን ማድረገው ምንድነው? ትንሽ ሙቀት ይሰማኛል፣ እብጠትም አለው፣ ቀይ ሆኗል። በረዶ ላይ ውሃ አድርግና እነክረዋለሁኝ ማለት ነው።
ምናልባት እሱ ትንሽ ያግዘኛል ብዬ አስባለሁኝ። ሌላው ደግሞ ምነግራችሁ ምንድነው ስለ ሄር ፕሮዳክት ነው። ዛሬ እንግዲህ እንደተለመደው የፀጉር ማስክ የምለቅበት ቀን ነው የነበረው። ግን ያው በዚህ ምክንያት ሰዓቴንም ትንሽ ስላልተመቻቸልኝ በአግባቡ ስላልተጠቀምኩኝ ልሰራ አልቻልኩም ቪዲዮ። እንግዲህ አሁን ለሁለተኛ ጊዜ እንግዲህ እንደምታዩት በረዶ ያለው ውሃ አዘጋጅቻለሁ። አሁን ይሄንን ፎጣ ይሻለው ለእናንተ ስለማይታይች ነው በጣም አብጫለሁኝ። አሁን እዚህ ውስጥ ፊቴን ላይክ 5 ሰከንድ አድርገውና actually 20 ሰከንድ ነው ያደረኩት። አሁንም እደግመዋለሁ። ዋው በጣም አብጫለሁ። አሮን ለእናንተ የሚታያችሁ ከሆነ እዩት እዚህ ጋር ይሄ አብጧል። ይሄና ይሄ አብጧል እዚህ ጋር ደግመዋለሁ። በረዶን ደግሞ ዛሬውኑ ይጠፋል ማለት አይደለም፣ ግን አትሊስት እብጠቱ እንዲቀንስልኝና ይሄ ሽፍን ብሎብኛል ቀይ ሆኗል እሱ እንዲስተካከል ይሄን ይመስላል። አንድ ዙር ደግሜ እዘፈዘፍና ከዛ በኋላ ይበቃኛል። ከዛ የእንትን ክሊንዘር አለኝ ይሄ የፊት መታጠቢያ በጣም አረፋ የለውም፣ በጣም ለሴንሲቲቭ ስኪን የሚሆን ነው። ዝም ብዬ እሱን እቀባውና በሱ ታጠብና ተለቅልቄው እንደምታዩት ምን አረፋ የለውም፣ ግን መታጠቢያ ነው። በቃ ብሎ ነጭ ብቻ ነው የሚሆነው። በሱ ታጠብና በቃ ምንም አልቀበው እተዋለሁ። ሜቢ በሰዓት ደግሞ መቀባት ጥሩ ላይሆን ይችላል። ምንም አይነት ሞይስቸራይዘር አልቀባው፣ ታጠብና እተዋለሁ። እንትኔ ላይ ዳርክ ስፖት ስላለብኝ ነው ይሄንን አዲስ የፌሻል ሲረም መጠቀም የጀመርኩት። ጥቋቁር ነገሮች ያው ከዛሬ 7 አመት ብጉር ወጥቶብኝ ከዛ በኋላ ሳስቷል። በርግጥ እኔም ናቹራል የሆነ ብቻ ስለምጠቀም ግን ትንሽ ፓወር ያለው ማለት ኬሚካል ሆኖ ኢንኤፌክቲቭ የሆነ ለቆዳ የሚዘጋጅ ኬሚካል ያለው ሲረም መጠቀም ስለነበረብኝ ነው የተጠቀምኩት እንጂ ቆዳዬ ምንም አይነት ኬሚካል አላስነካውም። የምጠቀማቸው ፋውንዴሽኖችም በጥንቃቄ ነው የምጠቀመው። የምቀባቸው ቅባቶች በጣም ኦይል ቤዝድ የሆኑና በጣም ናቹራል ቤዝድ ኦርጋኒክ የሆኑ ፕሮዳክቶች ነው። ያው አንዳንዴ ያጋጥማል። ሲያጋጥም ደግሞ መፍትሄ መስጠት ነው ለቆዳችንና እታጠባለሁ ማለት ነው። ይታያችኋል። አያችሁ ሲነሳ ያለው ፊቴ እንዴት እንደሆነ አሁን እንደዚህ ስለው ያው ፊልተሩ ስለሚቀይረው ነው እንዲሆነ ወጣ ስለማልፈልግ ይስተካከላል። ኤኒዌይስ ታጥቤያለሁ።
እዚህ ጋር በቃ ምንም አይነት ቅባት አልቀባም። እንደዚህ ነው ሙለው። መቀባት እንኳን ከፈለኩ ምናልባት ቫዝሊን እቀባለሁ ግን ኦኬ ምንም አይሆንም ባልቀባው። ይሄን ይመስላል እንግዲህ ከተስተካከለ በኋላ ለውጡን መልሼ እንትላችኋለሁ አሳውቃችኋለሁ። እንግዲህ ይሄን ይመስል ነበር የዛሬው። እንግዲህ ውጤቱን አሳውቃችኋለሁ። ይሄን ቪዲዮ ሰብስክራይብ ስታደርጉ እንግዲህ ቪዲዮዬን በደንብ ሳጨርስ ባትሪ እያለቀብኝ ስለነበረ ሐሳቤን ሙሉ ለሙሉ ስላስተላለፍ አቋርጬው ነበርና ዛሬ እንግዲህ ከዛሬው ቪዲዮ የሆነ ነገር ትማራላችሁ ብዬ አስባለሁኝ። እናንተም እንግዲህ የስኪን ኬር ፕሮዳክት ስትገዙ ለቆዳችሁ የሚስማማችሁን መርጣችሁ ግዙ። ከመሞከራችሁ በፊት ቴስት ማድረጋችሁን አትርሱ። እጃችሁ ላይ ምናልባት አለርጂክ ልትሆኑ ስለምትችሉ እንዲሁም ደግሞ ከተሰጣችሁ መጠን ያለፈ አትቀቡ። ውጤት ማየታችሁ አይቀርም። ይሄን ፕሮዳክት በጣም ወደዋለሁ አሁንም ቢሆን ግን ምክንያቱ ስለገባኝ ካሁን በኋላ በስነ ስርዓት ስጠቀሙ ደግሞ ወደፊት በደንብ አሳያችኋለሁኝ ቆዳዬ ቆንጆ ሁኔታ ላይ እየተቀየረ ሲመጣ። ስለዚህ አመሰግናለሁኝ። የዛሬው ቪዲዮ ይሄን ይመስል ነበር። ዩቲዩብ ቻናሌን ሰብስክራይብ እያደረጋችሁ አስተያየት ካላችሁ ደግሞ አስተያየታችሁ እንድትጽፉ፣ ጥያቄም ካላችሁ እንድትጠይቁ በፍቅር ጠይቃለሁኝ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ